ሰላም ለኢላስ ነኝ። ኩል ፕሮግራማችን ጀምሯል። ዛሬ በኩል ፕሮግራማችን እንደበፊቱ ስለ ፋሽን አይደለም ላወራ የመጣሁት። ዛሬ ለየት ባለ ፕሮግራም ስለ ቤታችንን እንዴት ማስዋብ እንችላለን የሚለውን ለማሳየት ሆሚንግ ቲንግስ ተገኝቻለሁ። አብረን እንግባ። ሰላም ለኢላስ። ዋው በጣም ነው ቤትሽ የሚያምር። ቴንክ ዩ በጣም ቆንጆ ነው። በጣም ወድጃለሁ። እስኪ ስለ ራስሽ አንዳንድ ነገር ነኝ። እሺ፣ ስሜ ብሌን ይባላል። የሆሚንግ ቲንግስ ባለቤት ነኝ። በጣም ነው እቃዎችሽን የወደድኳቸው፣ በጣም ያማምራሉ። እስኪ ስለ እቃዎችሽ አንዳንድ ነገር በይኝ። እሺ፣ እቃዎቼ ቦዝ ከውጭ የሚመጡም ሀገር ውስጥ የሚሰሩ ናቸው። እነዚህ ፕላንቶቹ ናቸው እዚህ ሀገር ብዙ ጊዜ ያሉት ሰው። እነዚህ ደግሞ አክሰሳሪዎቹ ሞሮክ ከውጭ የሚመጡ ናቸው። ሰው እነዚህ ለሊቪንግ ሩም ለቤድሩምም የምጠቀማቸው ናቸው። እንደምታየው ለኪችን የሚሆንም አለ። አሁን ደግሞ ጊዜው ግድግዳና ወይ ቲቪ አልጋ ምናምን ብቻ አይበቃም። እነዚህ እቃዎችን ካልጨመርሽ ቤትሽ ጎልቶ አይታይም። ሰው እንደ ጊዜ ነው መሄድ ያለብን። አሁን ቴሌቪዥን ላይ ብዙ ጊዜ አሁን የሚሰሩት አሉ ሼልፎቹ ምናምን፣ እነዛ ባዶ ከሚሆኑ እነዚህን እንደምታያቸው እነዚህ መሀል መሀል ላይ ያስገብተን ሞር ለቤታችን ሉክ ይሰጠዋል ማለት ነው። ለምሳሌ እኔ ሳሎን ቤቴን ማስዋብ ብፈልግና አንቺ ጋር ብመጣ የትኛውን እቃዎች ሪኮመንድ አደርግኛለሽ? እኔ እቃ ሞሮፍ የሚሆነው ለሳሎን ቤት ነው። ሳሎን ቤት ደግሞ ብዙ ቦታ ነው ያለው አይደል? ዳይኒንግ ቴብል አለው፣ ሴንተር ቴብል አለው፣ ከዛ አሁን ኮንሶል ቴብል አለ፣ አሁን መጣ ሼልፍ አለው። ሶ ለሼልፎቹ አሉ እነዚህ እንደምታያቸው ከቴሌቪዥን አጠገብ ያለ ሼልፍ አሁን ትሬንድ የሆነው ሶ እነዚህ እንጠቀማለን። ለዳይኒንግ ቴብል ደግሞ የተለያዩ አበቦችን እና እንደዚህ አይነት ትሪዎችን እንደዚህ አይነት አሁን ጊዜው ነው ገባሽ? ከአበባ ይልቅ እንደነዚህ አይነት ትሪዎችን ብንጠቀም ሞር ቆንጆ ሉክ ይሰጠዋል። ቤድሩሜን ማሳመር ብፈልግ ቤድሩሜን እንዴት በየትኛው እቃ ማስዋብ እችላለሁ? አንቺ ጋር መጥቼ የትኛውን ሪኮመንድ ታደርጊኛለሽ? ኦኬ፣ ኢንዲፔንደንስ ላይክ የአንቺ ቤድሩም ምን አይነት ከለር አለው? ግድግዳው ነጭ ነው። የኔ መኝታ ቤት ነጭ ነው። አዎ፣ ነጭ ከሆነ ከብዙ ነገር ጋር ይሄዳል። ሞሮ ሰፊ መስሎም ስለሚታይ ብዙ ነገር ማድረግ እንችላለን። ነጭ ላይ የትኛውም ነገር ይቀበላል። ዋል አርቱ ላይ ስታይ በተለያየ አርቶች ይቀበላል። ከለርፉልም ሆነ ኒውራል ከለር ሚኒማል ከሆነ ይቀበላል። አብዛኛውን ጊዜ ማሳልፈው ቤድሩሜ ላይ ነው እና ለማንበብ ሊሆን ይችላል፣ ተኝቼ ሚውዚክ ላዳም እችላለሁ እና ሰራውንዲንጉ በምን ወይ ማይንዴን ደስ እንዲለው ማድረግ እችላለሁ? በእንደነዚህ አይነት ዲኮሬሽን እቃዎች ማለት ነው። ሻማዎች አሉ አሁን ለዛ ሻማዎች እና እንደዚህ አይነት ሽታ ያላቸው ቆንጆ ስሜት እንዲሰማን የሚያደርጉ ሪፍሬሽ እንድናደርግ የሚያደርጉ እንደነዚህ አይነቶችን አድርገን ላይት አብርተሽ ሻማውን አብርተሽ አሁን እንትን ብትይ እንደነዚህ አይነት ምንጣፎችም ደግሞ መሬት ላይም ሆነ አልጋሽ ላይ ያስቀምጠሹ እንደ ሉክም እንደ ሙቀትም ይሰጥሻል ማለት ነው። እሺ፣ ለመታጠቢያ ቤቴ ደግሞ ምን አይነት እቃ ብጠቀም ሞር እስቲ ሪኮመንድ አደርግኛለሽ? ለመታጠቢያ ቤት ብዙ ጊዜ ፕላንት ነው የምናደርገው። እንደሱ አይነት ፕላንቶችን ቁጭ እናደርጋለን። የመታጠቢያ ቤት የሳሙና ምናምን እቃዎች አሉ እዛ ጋር እንደምታያቸው ከዲኮሬሽን የበለጠ መገልገያ የሚሆኑ ማለት ነው። እንደሱ እናደርጋለን። እንደዚህ አይነት ጠረን ያላቸው ለመታጠቢያ ቤት እናደርጋቸዋለን። ይህንን ከሻማ ጋር ምናምን አድርገን ብናስቀምጥም አሁን ላይ መጸዳጃ ቤት እንደ መጸዳጃ ቤት ሳይሆን እንደ ቤት ሻርገሹ ማስዋብ የምችበት ጊዜ ላይ ስላለ መጠቀም ችላለች። እነዚህ ደግሞ የኪችን ናቸው። አሁንም ኪችንም ማሳመር አለብን ከሳሎን ጋር የተገናኘ ስለሆነ ኦፕን ኪችን ምናምን ስለተለመደ እነዚህ ስለሚታዩ ማድረግ ይችላለን። ቫዞችም የኪችን ቫዞችን መጠቀም እንችላለን። ካክተሶችም ለኪችን ነው አሁን ብዙ ጊዜ የምናደርገው። እንደዚህ አይነት ደግሞ ኪችን ሩልስ ምናምን የሚለውን አርቶችንም መጠቀም እንችላለን። እነዚህ አበባዎች እንትን ናቸው የሚቆዩ ናቸው በጣም ናቹራል አይደሉም? ናቹራልም እንይዛለን። ይሄ ግን አርቲፊሻል ነው። በጣም የሚያማምሩ እቃዎች ናቸው። ለሳሎን ቤታችን ደግሞ እንደነዚህ አይነት ጌጣጌጦች? አዎ፣ ለሳሎን ቤት በጣም ብዙ ነው ማረግ። በጣም ብዙ ቦታ ስላለው የተለያየ ነገሮች ማድረግ እንችላለን። እነዚህን አይ ቲንክ ለሳሎን ቤት እቃዎች ነው የምንጠቀም። ለሳሎን፣ ለሼልፍ ላይክ ለኮንሶል ቴብል እናደርጋቸዋለን። ናይስ። ኦኬ፣ ሳሎን ነው ብዙ እቃ የምንጠቀመው። ስለዚህ ለሳሎን፣ ለዳይኒንግ ቴብል እናደርጋቸዋለን፣ ለሼልፍ እናደርጋቸዋለን። አሁን ደግሞ ሼልፎች ናቸው ብዙ እየተሰራ ያሉት። አንድ ከአስር በላይ ልንጠቀም እንችላለን ለሼልፎቹ። ስለዚህ እነዚህን የተለያየ ሻማዎችንም ማድረግ እንችላለን።
እንደዚህ አይነት ትሪዎችንም ማድረግ እንችላለን። ግሎቦችም አሉን እነሱ መጠቀም እንችላለን። አሪፍ አሪፍ የዲኮሬሽን እቃዎች ናቸው ያሉሽ። በይበልጥ እስቲ ሰው ለስጦታ ሊሆን ይችላል ለአንቨርሰሪ ለበርዝዴይ ስጦታዎች መስጠት ቢፈልግ የትኛውን ስ ሪኮመንድ አደርጊያለሽ? እኔ ሁሉንም አደርጋለሁ፣ ግን እንደሚቀበለው ሰው ምን አይነት ሰው እንደሆነ ጠይቃቸውና ያ ሰው ምን ይወዳል አይሆን አይወድ የሚለውን ያልተጋለን። አንዳንዴ ጎልደን ማይወድ ሰው አለ፣ ጥቁር ማይወድ ሰው አለ። እንደ ሰው ነው። ግን ኦልሬዲ የዲኮሬሽን እቃዎች ለስጦታ ማቲንክ ተመራጭ ናቸው። በጣም ተመራጭ ናቸው። እዚህ ጋር ያሉትን እቃዎች ደግሞ ለምን ለምን ዩዜጅ እንደምንጠቀማቸው እያንዳንዱን እስኪ አስረጅኝ። እዚህ ጋር እንደምታየው ነው እንግዲህ ከመግቢያ ከኢንትራንስ ጀምሮ እንጠቀማለን። ዌልካም ሄሎ ምናምን የሚሉትን ምንጣፎች እንጠቀማለን። ከዚ ሲቀጥል ደግሞ ዌልካሞችን እንደዚህ በር ማሳመሪያ፣ እንዲሁም ገብቶች ደግሞ ፊት ለፊት ያለውን ግድግዳ ማሳመሪያ ዌልካም ፍሬንድስ፣ ዌልካም ሆም እና ሌላም እንደዚህ ኢንተርቴን የሚያደርጉ ዋል አርቶችን ሃንጊንግ አርቶችን እንጠቀማለን። ከዛም ደግሞ ስትገቢ የምታዩ ግድግዳውን ነው። ግድግዳውን ስታይ ደግሞ ዋል አርቶችን እንጠቀማለን ማለት ነው። እነዚህ በውጭ ዓለም ላይ የተለመዱ ናቸው። እኛ ሀገር ላይ ደግሞ ሞር አሁን ስለመደ አሁን በደንብ እየመጣ ነው። አሁን ፈርኒቸር ላይ ነበሩ ትኩረታችን እኛ ሶፋ፣ ቲቪ ምናምን። አሁን ደግሞ እነዚህ ጨመሩ ሞደርን ሉክ ይሰጠዋል። ይሄ ራሱ በጣም ነው የሚያምረው። ለመኝታ ቤትም ማድረግ ትችያለሽ። አንዳንዴ ደግሞ እንዲህ ማድረግሽ ለማንበብ ከፈለግሽ መጠቀም ትችያለሽ። በጣም ነው የሚያምረው። ሶስት አይነት ከለር አለው። እንደዚህ ነው። እነዚህን ደግሞ ያው ሼልፎች ላይ እና ዳይኒንግ ቴብል ላይ ሴንተር ቴብል ላይ እናደርጋቸዋለን። እነዚህ ቫዞች ናቸው። እነዚህ ደግሞ አክሰሰሪዎች ናቸው። ጀስት እነዚህም ሉክ ነው የሚሰጡት፣ ያሳምራሉ። ቴሌቪዥን አጠገብ ላይ አሁን ሼልፎችን ሲሰሩ እነዚህ ታደርጊባቸዋለሽ። ባዶ አይሆንም ማለት ነው፣ ሉክ ይሰጠዋል። አሁን ሰው ገብቶ የሚያየው ቤትሽን እቃሽን ነው። ስለዚህ ሉክ ይሰጠዋል ማለት ነው። እነዚህን ደግሞ አሁን ላይ አሁን ብዙ ነገሮች እየተሰሩ ነው። ኮንሶል ቴብል አለ፣ እንደ ሼልፎች ማለት ነው፣ ጠረጴዛ፣ ወንበር ምናምን። ከሱ በተጨማሪ ለእነዚህ አይነት አክሰሰሪዎች ብቻ የሚሰራ አለ። ይህን የምታደርጊበት ፎቶ አርቶችን፣ ፎቶዎችን፣ ቁጭ የሚሉ ፍሎቲንግ ፍሬሞችን የምታደርጊበት እንደዛ ላይ ታስቀምጭበታለሽ። በጣም ቆንጆ ሉክ ነው የሚሰጠው። እነዚህ ነው እንደዛው ናቸው። ይሄንን ግሎቦቹን ደግሞ ቤት ውስጥም አሁን ያምራል ሼልፍ ላይ፣ ግን ለኦፊስ ምናምን ነው ይሄኛው ደግሞ እና ለጊፍት ነው የሚሰጡት። ለኦፊስም የሚሆኑ የዲኮሬሽን እቃዎች አሉ። ለኦፊስ እንደውም ከሆም እና ኦፊስ ነው። እንደነዚህ አይነት እቃዎች ናቸው ለኦፊስ ለኦፊስ እንደነዚህ አይነት እቃዎች እንደነዚህ ለኦፊሶች ተመራጭ ናቸው። ካንድል ሆልደሮች፣ አሁን ሻማ ዳይኒንግ ላይ ከአበባ ይልቅ ሻማ ማብሪያም ይደረጋል። እንደሱ እናደርጋለን። እንደነዚህ አይነት ትሪዎች አሁን ትሬንዲ ናቸው። እንደነዚህ አይነት ትሪዎች ላይ የተለያዩ አክሰሰሪዎችን አስቀምጣል፣ ሉክ ይሰጠዋል ማለት ነው። እዚህ ጋር ደግሞ የሚታዩኝ አበባዎች አሉ። እስኪ ስለ እነሱ ደግሞ አንዳንድ ነገር በይ። እነዚህ ናቸው አሁን እዚህ ሀገር የሚሰሩት ያልኩሽ ነው፣ ሆም ስዊት ሆም የሚሉት እነዚህ ናቹራል ናቸው። እነዚህ ነው ለባዝሩምም ከመስኮት ዳርም የምታረጊያቸው፣ ቤት ውስጥም ቴሌቪዥን አጠገብ የምታረጊያቸው፣ ኤኒዌር የሚሆኑት እነዚህ ናቸው። ናቹራል ሉክ ነው ያላቸው። ናቹራል ናቸው። በጣም ያምራሉ። ይሄኛውን ሼልፎች ላይ ነው የትም ቦታ ይደረጋሉ። ኪችን ላይ እናደርጋቸዋለን። ባዝሩም እና ኪችን ላይ እንደውም እነዚህ ናቹራሎች ብናረግ ሞር አሪፍ። ምን ያህል ጊዜ ይቆያሉ አበባዎቹ? አበባዎቹ ይቆያሉ። አንቺ እንደ አንቺ ነው፣ በሳምንት ሁለቴ እየተንከባከብሻቸው ውሃ እያጠጣሻቸው ይቆያሉ በደንብ። ሌላው ደግሞ እስቲ ከስተመሮችሽ እነማን እነማን ናቸው? ማን መጥቶ እዚህ ይገዛል በአብዛኛው? እነማን ናቸው ከስተመሮች የሚለው እስቲ ይኖራል። ከስተመሮቼ ሁሉም ማለት እንችላለን። የመጣው ሁላ አይቶ ወዶ ነው፣ ባይገዛ እንኳን አይቶኝ ጠይቆኝ ነው የሚሄደው። ስለዚህ በጣም ብዙ በተለይ ሴቶች ደግሞ ቤታችንን ስለምንወድ ሴቶች ናቸው የሚገዙ።
እና አዲስ ቤት ሲገቡ እንዳልኩሽ አሁን ሶፋ ምናምን ከሚለው በተጨማሪ ይሄ ነገር ነው የተለመደው። ስለዚህ አዲስ ቤት ሲገቡ ይወስዳሉ። ኦኬ። ሞር ከኢንቴሪየር ዲዛይነሮች ጋር ኮላብ አድርጎ የመስራት ነገሮች የሉሽም? ላይክ አሁን እቃዎችን ሳያቸው ሞር ለኢንቴሪየር ዲዛይን የሚመች ናቸው? እንዲሁም ብዙዎቹ እነሱ ናቸው ያዩት። እና አለኝ ቴሌግራም ቻናል አለኝ፣ ኢንስታግራም አለኝ፣ ቲክቶክ አለኝ። እሱ ላይ ተውት፣ በሶሻል ሚዲያ ይተውት። በጣም ነው የወደድኩት እቃዎችን፣ በጣም ነው የወደድኳቸው። ስለዚህ ከዚህ ውስጥ እነዚህ ላይቶች እና ሻማ ደግሞ ፒንክ ከለር በጣም ስለሞድ ፒንክ ከለር ካለሽ ሻማም በፒንክ ልውሰድ። ከዛ ሌላ እቃዎች ይቻላል። ዛሬ በኩል ፕሮግራማችን ሃው ሜኒ ቲንግስ ተገኝቼ የምወዳቸውን እቃዎች ገዝቼ ወጥቻለሁ። እናንተም በነገረቻችሁ መሰረት መታችሁ ጎብኙ። የዛሬ የኩል ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።